እንደምላችኋል አሁን ደግሞ ወደ ሳቲ ስፖርት ዜናዎችን አልፋለን ከዜናዎቹ ጋር ዮናስ ኃይለ መስቀል ነኝ የብሔራዊ የጸረ ዶፒንግ ኮሚቴ ለኢትዮጵያ አትሌቲክስ ቡድን አባላትና አሰልጣኞች የግንዛቤ ማስጨበጫ ስልጠና ሰጠም ኮሚቴው ከ100 በላይ ለሚሆኑ አትሌቶች አሰልጣኞች የቡድን መሪዎችና አበረታች መዳኒት በስፖርቶችና በስፖርተኞች ላይ ስለሚያደርሱት ጉዳት የግንዛቤ ማስጨበጫ ስልጠናውን የሰጠው በቅርቡ በጎረቤት ሀገር ኬንያ በአበረታች መዳኒት ዙሪያ የተፈጠሩ ችግሮችን በማሳያነት በመመልከት የሀገራችን ስፖርተኞች ከነዚህ ችግሮች ራሳቸው እንዲጠብቁ የጠቆመ ነበር ስልጠናው ከአፍሪካ ሀገራት ኬንያ ናይጄሪያ እንዲሁም ከሌሎች ሀገራት ሩሲያ ጃማይካና አሜሪካ ከአበረታች መዳኒት ጋር በተያያዘ ስማቸው በተደጋጋሚ ተነስተዋል ኢትዮጵያ እና አውሮፓ አቆጣጠር በ2003 ዩኔስኮ በፓሪስ ባካሄደ የመጀመሪያ የጸረ ዶፒንግ ጉባኤ ላይ በመካፈል ፊርማ ካነሩ ሀገራት አንዷ ነች በቬና ማራቶን ያምናሽናፊ ኢትዮጵያዊው ጌቱ ፈለቀ እንደሚሳተፍ ተገለጸ ባለፈው አመት በተደረገው ውድድር ጌቱ ፈለቀ በወንዶች ጀርመናዊቷ ሃነር በሴቶች ማሸነፋቸው ይታወሳል ጌቱ 2:05.41 ሰከንድ አሸናፊ የሆነበት ሰዓት ነበር ከማይረሳው የሁለቱም አትሌቶች ድል በኋላ እንደገና ወደ ውድድሩ መምጣታቸው በጣም ደስተኛ አድርጎናል በዚህኛው አመትም ድንቅ ፉክክር እንጠብቃለን ሲሉም ወልፍጋንግ ኮናርድ የውድድሩ ዳይሬክተር ተናግረዋል ጌቱ ፈለቀ በ2012 ኦሎምፒክ ኢትዮጵያን ከወከሉ አትሌቶች መካከል አንዱ ነበር አላማዬ በቬና የቦታ ሪከርድ ማሻሻል ነው ሲል 28 አመቱ ኢትዮጵያዊ ተናግሯል የቬና ማራቶን በፈረንጆቹ ሚያዝያ ወር የሚካሄድ ይሆናል 25 ቀናትን የፈጀው የቱር ደ ደቤት የብስክሌት ውድድር ትልቅ ልምድ እንደሰጣቸው ተወዳዳሪዎች ተናገሩም 1450 ኪሎ ሜትር በሸፈነው ውድድር ወልዋሎ ያጠቃላይ አሸናፊ እንደነበር ይታወቃል ምስራች ቸርኮ አነጋግራቸዋለች ውድድሩ በጣም ፈታኝ የሆነ ውድድር ነበር ኦልሞስት እስከ 16 ውድድር ነበር እና በዛ በጣም ጠንከር ያለ ውድድር ነበር እና ያ በየከተማው ህዝቡን የሚያረግልን የነበረ አቀባበልና ግብዣ በጣም ደስ የሚል ነበር ያ አዲስ ክለብ ነው አዲስ ክለብ በመሆኑ ያው ብዙ የማቴሪያል ችግር አለብን የተጫዋቾች ችግር አለብን ሙሉ አይደለንም ያው ብዙ ነገር ቻሌንጅ አድርገን በጣም ፈታኝ ነበር ያው ሻምፒዮን በግልም በቡድንም ሻምፒዮን ሆነናል በትግራይ የነበሩ ክለቦች ምናናቀው አይደሉም በሁሉ አሁን የተሻናነፉን በጠባብ ውጤት ነው እና የድሪዳዋ ልጆችም ነበሩ የደቡብ ልጆችም ነበሩ እንግዲህ ብዙ የክልሎች ብዙ ማስራት እና ከአንደኛ እስከ አምስተኛ ያለው ደረጃ ያው የትግራይ ክለቦች ነው ያወጡና ቆንጆ ፍክክር ነው የነበረው አቀባበሉ በጣም ነው ደስ የሚለው በተለይ በኢትዮጵያ ሁኔታ በጣም ነው የከረረው በቃ አቀባበሉ በጣም ደስ ይል ነበር አቀራሩ ህዝቡ ምናምን ፍቅሩ ምናምን በጣም ደስ ይላል በቃ ለሌሎች አራያም ይሆን እንት ነበር በተለይ ለኤርትራም እየተደረገ የነበረው እንት በጣም ደስ የሚል ነበር